ስም መስፍን ሸባ ይባላል የወጣት ከሶረ ወረዳ ጃጅራ ከተማ ይባላል ከጃጅራ ከተማ ነው የወጣት እና ከኔ ታናሽ ልጆችና ማዘር ነበሩ እነሱን እየረዳው በቃ ጌታ ረዳኝ እነን ህዝብን ለመርዳት እና ወደ ውጭ ጋር ወደ ሳውዝ ሄዳለሁ ብዬ አሰብኩ ችግርና በጣም አደጋ እንዳለው አወቅኩ ያው እግር ጉዞ መቼም ያው በመንገድ ላይ ደግሞ ራብ ጥማት ችግር ሞት ብዙ መከራዎች እንዳለ አዛ ማፑቶ ላይ አራተኛ መንግስት ላይ ዳር መጨረሻ ቦርደር ላይ ነው የታዝኩት ጁንታው ብልጋደባ የሚባልበት እስር ቤት ላይ ታስረን 6 ወር ከምናምን ቆይቻለሁ አሁን እኔ በቃ አይቼ በመጣው ማንኛም እንደኔ ብቻ እንድቸገር አማክሬ ከዚህ መንገድ እንድመለስ አሳብን መስጠት ነው ለማንኛም ከዚህም በኋላም ቢሆን ለስራ በጣም ብርቱ ነኝ እሱም ነገር አይከብደኝም ከዛ እስር ቤት ከዛ ጭንቀት ከእግዚአብሔር በታች ወደ ኢትዮጵያ እንድመለሰኝ ይረዳኝን አይኦኤም ድርጅትን በጣም ከልብ አመሰግናለሁ የሚል ነው።